ገበታ እንሰሳትም የተመጣጠነ ምግብ ያስፈልጋቸዋል። በሬውን በሬውን ምን አገኘው ምን የችጋር ዋሱን የራብ ተገኑን ገበታ። ይህ ፕሮግራም ዓለም አቀፍ የእንስሳት ምርምር ተቋም Africa RISING ከተባለ ድርጅት ባገኘው ድጋፍ ከደብረ ብርሃን ፋን ኤፍኤም 94.0 ጋር በመተባበር ይቀርባል። በዚህ ፕሮግራም አርሶ አደሮች የተሻሻሉ የእንስሳት መኖ አዘገጃጀትና አመጋገብ ላይ ያተኮረ መረጃን ያገኛሉ። የተሻለ ልምዳቸውንም ያጋራሉ። ፕሮግራሙ ማክሰኞ ምሽት ይቀርባል። የበሬን ሁለታ ንጫት ማታ ባንጫ ጋጋታ በሰፊ ገበታ ወረበሬ ኦሆ። ሰላምታችን በያላችሁበት ድረስ የገበታ ፕሮግራማችን ተከታታዮች በሙሉ እንዴት ቆይታችኋል? ሳምንታዊው ገበታ የተሰኘው ፕሮግራማችን ወደ እናንተ መደመጡን ጀምሯል። ይህ ፕሮግራም እንግዲህ የእንስሳት መኖ አዘገጃጀትና አጠቃቀም እንዲሁም ምርታማነት ላይ ትኩረት አድርጎ የሚሰራ ፕሮግራም ነው። ፕሮግራሙ ዓለም አቀፍ የእንስሳት ምርምር ፕሮጀክት ከአፍሪካ ራይዚንግ ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርሰው ፕሮግራም ነው። በዛሬው ፕሮግራማችን ወደ እናንተ የምናስቃኘው በቅድሚያ ዶክተር ክንዱ መኮንን ዓለም አቀፍ የእንስሳት ምርምር ተቋም ውስጥ የእንስሳት መኖ ዘገጃጀት ውስጥ ሳይንቲስት እና በአፍሪካ ራይዚንግ ውስጥ አስተባባሪ ናቸው። ዶክተር ክንዱ በቅድሚያ ስለ አፍሪካ ራይዚንግ ፕሮጀክት እና ወይም አክራ ወይም ደግሞ አክሰለሬቲንግ ኢምፓክትስ ኦፍ ሲጂአር ክላይሜት ሪሰርች ፎር አፍሪካ ውስጥ በሚባለው ድርጅት ውስጥ ነው የሚሰሩት። የአየር ጸባይ ለውጥ ላይ ትኩረት አድርጎ የሚሰራ ተቋም ነው። ይህንን በተመለከተ ዶክተር ክንዱ መኮንን ሐሳባቸውን ያጋሩናል ማለት ነው። እንዲሁም ደግሞ ወደ በኋላ ላይ መኖን በማዘጋጀት ለእንስሳት በማቅረብ ያገኙትን ምርትና ውጤታማነት የሚያጋሩን ተሞክሮ ይኖራል። ወደ መጨረሻ ላይ ደግሞ የደብረ ብርሃን ከተማ አስተዳደር የአፍሪካ ራይዚንግ ፕሮጀክት አስተባባሪ የሆኑትን ባለሙያ እንደዚሁ አግኝተን ያናገርናቸውን ጥንቅር ወደ እናንተ እናደርሳለን ማለት ነው። እነዚህን ታደምጣላችሁ። ታለማሙና ሰላማዊት ሙልነ አብረናችሁን ቆያለን። በቅድሚያ አፍሪካ ራይዚንግ ደግሞ በአሜሪካ ትራዶ ተቋም በምርትና ምርታማነት ላይ ትኩረት አድርጎ የሚሰራ ፕሮጀክት እንደሆነ ነግረውናል። ከዚህም ባለፈ እንግዲህ ዶክተር ክንዱ ፕሮጀክቱ በእንስሳት መኖ ጋር በተያያዘ 8 የምርምር ስራዎችን ይሰራል። ከነዚህ ውስጥ አንዱ የእንስሳት መኖ አዘገጃጀትና አያያዝ ላይ ትኩረት አድርጎ የሚሰራ ሲሆን ምን ያክል ውጤታማ ነው ፕሮጀክቱ በዚህ ዙሪያ በመስራቱ ፕሮጀክቱ ጥናት እንደሚያደርግና ለአርሶ አደሩም ደግሞ ግንዛቤ እንደሚፈጥር ዶክተር ክንዱ አያይዘው ነግረውናል። የመጀመሪያ ሐሳባቸውን ሰምተን መለሳለን። አክራ የሚለው እንግዲህ በእንግሊዘኛ አክሰለሬቲንግ ኢምፓክትስ ኦፍ ሲጂአር ክላይሜት ሪሰርች ፎር አፍሪካ የሚል ነው። ይሄ ፕሮጀክት 6 ሀገሮች አፍሪካ ውስጥ ይካሄዳል። ከዚያ ውስጥ አንዷ ኢትዮጵያ ነች። እና ትኩረት የሚያደርገው ደግሞ ከዚህ ከክላይሜት ቼንጅ ጋር ወይም የአየር ጸባይ ለውጥ የሚያመጣውን ተጽዕኖ ለመቋቋም የተለያዩ ቴክኖሎጂዎችን መጠቀም እና ምክሮችን ከክላይሜት ጋር በተያያዘ ለመስጠት ነው። እዚያ ላይ ትኩረት ያደረገ ፕሮጀክት ነው። ሌላው አፍሪካ ራይዚንግ የሚባለው ፕሮጀክት ይሄ በዩኤስአይዲ ወይም በአሜሪካ የተራዶ ተቋም ዋሽንግተን ውስጥ ያለው በዚያ የሚረዳ ሲሆን ትኩረት አድርጎ የሚሰራው ደግሞ የምርትና ምርታማነትን ከፍ ለማድረግ ከዚያ ላይ ትኩረት አድርጎ ይሰራል። ፕሮጀክቱ ይህም በ6 አፍሪካ ሀገሮች ላይ ይሰራል። ከዚያ ውስጥ ኢትዮጵያ አንዷ ሀገር ናት። ኢትዮጵያ ውስጥ ደግሞ ወደ 4 ክልሎች ውስጥ እንሰራለን እና ከዚያ ውስጥ አማራ፣ ኦሮሚያ፣ ደቡብና የትግራይ ክልሎች ይገኙበታል ማለት ነው። እንግዲህ አፍሪካ ራይዚንግ ፕሮጀክት በፈረንጆች በ2012 ዓመተ ምህረት ነው የተጀመረው። ግላለፉት 10 እና 11 ዓመታት ኢትዮጵያ ውስጥ በተለይ ደጋማ ቦታዎች ላይ ሲሰራ ቆይቷል። ትኩረት የሚያደርገው በሰብል፣ በእንስሳት እና በተፈጥሮ ሀብት ዙሪያ ሲሆን እነዚህ እንዴት አቀናጅቶ ምርትና ምርታማነትን በተወሰነ ቦታ ላይ ዘላቂነት ባለው ሁኔታ መጨመር ይቻላል የሚለውን ነው። ስለዚህ ይህ ፕሮጀክት የተለያዩ ቴክኖሎጂዎችን ከሰብል ከእንስሳና ከተፈጥሮ ሀብት ጋር የተያያዙትን በማምጣት ከአርሶ አደሮቹ ጋር አብሮ በመሞከር
ውጤታማ የሆኑትን ደግሞ በስፋት ብዙ ቦታና ብዙ አርሶ አደሮች ጋር እንዲደርሱ የማድረግ ስራ ነው የሚሰራው። እና ይሄ ፕሮጀክት ብዙ አጋር ድርጅቶች አሉ። ከነዚህ ውስጥ አንዱ እነዚህ ዓለም አቀፍ የምርምር ተቋማት ናቸው። ኢትዮጵያ ውስጥ ደግሞ የተለያዩ ዩኒቨርሲቲዎች፣ ኤክስቴንሽኑ እና የመንግስታዊ ያልሆኑ ድርጅቶች፣ አርሶ አደሮች ጋር አብረን በጋራ እንሰራለን ማለት ነው። የአክራ ፕሮጀክት ያው እሱም እንደዚሁ አራት ሪጅኖች ላይ ወይም ክልሎች ላይ ነው የምንሰራው። በተለይኛ በላይፍስቶክን ወይም እንስሳት መኖጋ በተያያዘ ነው በብዛት የምንሰራው። እንግዲህ በመጀመሪያ በአፍሪካ ራይዚንግ ፕሮጀክት ከእንስሳት መኖ ጋር በተያያዘ ያው አፍሪካ ራይዚንግ ሰባት የምርምር የስራ እንትኖች አሉት፣ ሂደት ነው መሰል የሚባለው። ከእነዚያ ውስጥ አንዱ የእንስሳት መኖ አመራረት አያያዝና አጠቃቀም ነው። እና ከዚህ ጋር በተያያዘኛ ሶስት ነገሮች ነው የምንሰራው። የመጀመሪያው እነዚህ ሳር ወይም ቅጠላቅጠል የሆኑ የመኖ አይነቶችን እነሱን ከአገር ውስጥም ከሌላም በማስገባት ከአርሶ አደሩ ጋር በመፈተሽ በስፋት የሚሄዱበት መንገድ ነው እናመቻቸው። ሁለተኛው ደግሞ የመኖ ዛፎች የሚባሉ አሉ፣ ብዙ ጥቅም የሚሰጡ በተለይ ደጋማ አካባቢው ተስማሚ የሆኑ እነሱን መሰረት ያደረገ ስራዎችን እንሰራለን። ሶስተኛው ደግሞ እንግዲህ የተለያዩ መኖችን እንዴት ማምረት ይቻላል፣ እንዴት መያዝ ይቻላል፣ እንዴት መጠቀም ይቻላል፣ አጠቃቀማቸውንም በተመለከተ እሱ ላይም እንሰራለን ማለት ነው። እና እነዚህ ናቸው ከእንስሳት መኖ ጋር በተያያዘ እነዚህ ሶስቱ ዋና ዋና ጉዳዮችን ያካትታል ማለት ነው። ተመልሰናል ተከብራችሁ አድማጮቻችን። አሁን ደግሞ ዶክተር ክንዱ በቀጣይ የሚያነሱልን ሀሳብ አለ። ለአርሶ አደሩ የሚቀርቡት የምርምር ውጤቶች ምን ያህል ውጤታማ እንደሆኑም ነግረውናል። ይህም ደግሞ በአርሶ አደሩ ዘንድ ምርታማነታቸውን ከማደጉም በተጨማሪ ገቢን ይጨምራል፣ ለቤተሰብም ጤናማ ህይወትን ለመምራት እንደሚያስችላቸው፣ አርሶ አደሩ ለእንስሳት መኖ በማቅረቡ የሚጠቀም መሆኑን እንደዚሁ አያይዘው ነግረውናል። አርሶ አደሮች ከዚህ በፊትም ለመኖ ትኩረት ያለመስጠት ልማድ ነበራቸው፣ አሁን ከጊዜ ወደ ጊዜ ትኩረት መስጠት እንደጀመረውም ይነገራል። እርስ በርስም ልምድ የመለዋወጡ ሂደት እየጎለበተ ስለመምጣቱ ነው እየተነገረው። ይህ ተግባር ግን መቀጠል እንዳለበትም ዶክተር ክንዱ ይናገራሉ። እንግዲህ ብዙዎቹ ያው ከአርሶ አደሮቹ ጋር ሆነን ስለሆነ እነዚህን የመኖ አይነቶችና የአያያዝ የአጠቃቀም ስልቶች የምንሰራው ብዙዎቹ ውጤታማ ናቸው። ያው አርሶ አደሮቹም ቀስ በቀስ ከጊዜ ወደ ጊዜ ጥቅማቸውን እየተረዱ ከአሁን በፊት ለመኖ ቦታ ወይም የእርሻ ቦታ የማይሰጡትን በአሁኑ ጊዜ ለመኖ ማምረት ብለው ቦታ የመስጠት ሁኔታ ይታያልና እና ብዙዎቹ ያው ከወተት ጋር በተያያዘ ከስጋ ጋር በተያያዘ ገቢ ከመጨመርም አንጻር በተያያዘ ለቤተሰቦቻቸውም ደግሞ አልሚ የሆኑ ምግቦችን ከማስገኘት አኳያ ብዙ ውጤት እየሰጡ ይገኛሉ። እና አርሶ አደሮቹ ተጠቃሚዎች ናቸው። ብዙዎቹ ደግሞ ቴክኖሎጂዎች ከአካባቢ ጥበቃም ጋር የተያያዘ ጥቅም ስለሚሰጡ አዋጭም እንደሆኑ ብዙዎቹን አይተናል ማለት ነው። አርሶ አደሮቹ ያው ካሁን በፊት ለመኖ እንደ ሰብል ትኩረት አይሰጡም። ያው ከብቶች እንግዲህ በራሳቸው በድላቸው እንግዲህ እየለቃቀሙ ይኖሩ አይነት ነገር ነበርና አሁን ግን ያው ጥቅሙን እየተረዱ ቦታም እየሰጡ መኖም እያመረቱ ተጠቃሚ የሆኑበት ሁኔታ ነው ያለው። እና አርሶ አደሮች እዚህ ላይ ትልቅ ትኩረት መስጠት ያለባቸው ይመስለኛል። ምክንያቱም ሌሎች ሀገሮች አሁን ስንሄድ መኖ በማምረት እና ከብት የወተት ከብት ብቻ በመያዝ ሌላ ስራ ባለመስራት የሚፈልጉትን ማግኘት ይቻላል። ከዚህ ጥሩ ገቢ ከተገኘ ሰብል ሌላ ቦታ መግዛት ይቻላል። እና ከዚህ ላይ ስፔሻላይዝ አድርገው የሚሰሩ አርሶ አደሮች አሉ። ከዚህ ሀገርም ቢሆን እንደዚህ አጓጭ የሆኑ የመኖ አይነቶች አሉ። ስለዚህ እነሱን ትኩረት አድርገው በአግባቡ ከሰሩ በጣም ውጤታማ ሊሆኑ ይችላሉ። ትኩረት መሰጠት አለበት ነው። ለእንስሳት ብዙ ትኩረት እየተሰጠ አይደለም። የእንስሳትን በአግባቡ መያዙ ብዙ ጥቅም ስለሚያስገኝ የስራ እድል ፈጠራ ጋር ገቢ ከማስገኘት ለተለያዩ ደግሞ ለእርሻ ስራዎችም
እንስሳቶች ብዙ አስተዋጽኦ ስላላቸው አርሶ አደሮቹ ባላቸው መሬት ሁሉ የመኑን ያመረቱ ያመረሱት ደግሞ ተረፈ ምርትም ካለ እሱን በአግባቡ በመያዝ ከብቶቻቸውን ቢመግቡ የተሻለ ውጤት ሊያገኙ ይችላሉ። እና እኛ ጋር አሁን ከጀመርና አንስቶ ወደ 96000 የሚሆኑ አርሶ አደሮች ከኛ ጋር አብረው እየሰሩ ነው፣ ተጠቃሚ ሆነዋል። ስለዚህ አሁን በጥሩ ሁኔታ እየሄደ ነው። ያው ከዚህ ላይ አንድ እንደ ችግር የሚነሳው ምናልባት የመኖ ዘር የማግኘት ሁኔታ ነው። እሱ ላይም ስራዎች እየተሰሩ ስለሆነ ለወደፊት የተሻለ ነገር ይመጣል ብዬ አስባለሁ። ገበታን እያደመጣችሁ ነው አድማጮቻችን። ነው በማስከተል ደግሞ የከብት መኖን በማዘጋጀት ውጤታማ የሆኑ አርሶ አደርን ተሞክሮ እናጋራችኋለን። አርሶ አደር ገበየው ታደሰ ይባላሉ። በአንጎለላ ወተት ቤት ከተባለው ስፍራ ነዋሪ ናቸው። የተለያዩ መኖችንም ያዘጋጃሉ። ከነዚህ ውስጥ አንዱን መርጠን አዘገጃጀቱንና በምን መልኩም ለምግብነት እያቀረቡ እንዳሉ ይነግሩናል። ስለ ከብት ድንች ስለተባለ የመኖ አይነትም ጭምርሳቸው ይናገራሉ። ስለዚህ ይህንን የከብት ድንች አይነት ለማዘጋጀት የሚጠቀሙበትና የሚጠቀሙትን ግብዓት ጨምሮ ከመቼ ጀምሮ ያዘጋጁ እንደሆነም ጥቅሙ ምን ያህል እንደሆነ ነግረውናል። አው የአርሶ አደር ገበየው ታደሰን የመጀመሪያ የመኖ አዘገጃጀት ልምዳቸውን ሰምተን እንመለሳለን። ቀደም ሲል ያው በርግጥ አይታወቅም ነበር፣ 2-3 ዓመት ሆኖታል። ይሄ መኖ እንግዲህ የከብት ድንች ተሰጥቶኝ ነው ለኔ። ያው ከዛ ወዲህ ዘሩን እኔው በመቀመር ለሌሎችም አርሶ አደሮች በመስጠት እኔም በመጠቀም እንግዲህ እኔ ከብት ድንች ማዘጋጀው ከብዙ አይነት ነው። አልፋልፋ አለ፣ ከብት ድንች አለ፣ ሌሎች መኖች አሉ፣ 5-6 መኖች አሉ። እነኛን ከደረቅ ከገለባ ከበዓላ ገለባ ከስንዴ ገለባ ከአተር ገለባ ከገብስ ገለባ እያቀነባበርኩ አብሬ ይሄንን በማዘጋጀት ይሄው መጣውት ነው አለ። ይሄንን በማሽኑ ማኑዋል አለ። ይሄንን በመቀርጥ አድቅቄ ከገለባው ጋራ በመደበላለቅ በመጠኑ ካደቀኩ በኋላ የተወሰነ ደቂቃ 30 ደቂቃ ቆይት አርጌ ወደ ምግብ ማዘጋጀት። አው ፀሐይ ሞቅ እንዲለው ያን ዘይከብቱ ድንች ውሃነት ስላለው ያ ውሃነቱ ትንሽ ፀሐይ ካልሞቀው ለከብቶቹ ጨጓራቸው ላይፈጭ ይችላል። ውሃነት ስላለውና ጣፍጥነትም ስላለው ከዛ አንፃር በዚህ መልኩ ነው ያዘጋጀው መስጠው። አርሶ አደር ገበየው ያዘጋጁትን የከብት ድንች መኖ በምን ያህል ጊዜ መጥ ነው እንደሚያዘጋጁትም ነግረውናል። አሁን በመጠቀማቸው ያመጣላቸውንም ለውጥ እንደዚሁ ነግረውን ነበር። እንግዲህ አንድ ላምም ሆነ አንድ በሬ በአቅሙ ልክ ቢያንስ ኪሎ አለው። በሬው 300 ኪሎ ሊኖር ይችላል፣ 500ም ክብደቷ ልትኖር ትችላለች። ይችላል በባለሙያ መጀመሪያ ያሳያለሁ ምን ያህል እንደምትበላም። በዛ አንድ የቀመሩን በመያዝ ተዛ መመገብ ይችላል። ቢያንስ ወደ 32 ኪሎ አዘጋጃለሁ ለሁለት ቀን 32 አዘጋጃለሁ። ቢያንስ አንድ ከብት 8 ኪሎ ቢበላ ነው ከተመጣጥሙ ማለት ነው። 8 ኪሎ ቢትበላ እንደላም። አዎ ሌላም ደረቅ ሳር አለኝ ከዛ ጋራ በመመጠን ከፍርሽካ ከፋጉሎ ጋራ በመመጠን 8 ኪሎ ልበላ ትችላለች። አንደኛ ቀደም ሲል ከለት ተለት የለት ጉርሴን የለት ችግሬን ነበር እንትንምለው። አሁን ልጆችም ወደ መቆጠብ ከወተት ወደ መኖ ማዘጋጀውን እኔም ፈጅታውን እንትን ምለውን ወደ እነሱ ቁጣባ እንዲከፍቱ። 5 ተማሪ አለ፣ 5 ደብተር አላቸው፣ ባለቤትና እኔም ደብተር አለ። ከዛ ወጪ አድኖናል ማለት ፈልጌ። አድማጮቻችን ገበታ ፕሮግራማችን ወደ መጨረሻ ጉዳያችን ነው የምናልፈው። በአፍሪካ ራይዚንግ ባለም አቀፍ የእንስሳት ምርምር ፕሮጀክት የደብረ ብርሃን አስተባባሪ የሆኑት አቶ ተመስገን አለና ወደ እሳቸው ሀሳብ እናልፋለን። ይህ ፕሮጀክት እንግዲህ ሁለት ፕሮጀክቶችን ይዞ ወደ አርሶ አደሩ ነግረውናል። የመጀመሪያው የከብት ድንችና የተሻሻለ ግርግም በማዘጋጀት ጭምር ለመቶ አርሶ አደሮቹ ስራዎችን ማሳየታቸውን ተናግረዋል። ድጋፍ እንዳደረጉም ጭምር ነው የተናገሩት። ድጋፉ አግባብም ለሶስት ቀበሌዎች ድጋፍ እንዳደረጉ ነው የነገሩ አስተባባሪ። አዎ እንግዲህ ይህ ፕሮጀክት ለመቶ ለሚሆኑ አርሶ አደሮች በከብት ድንች አዘገጃጀትና የግርግም አሰጣጥ ወይም ደግሞ በግርግም የመጠቀም ልማድን ለማዳበር እንዲሆን በሚል ለሶስት ቀበሌዎች ድጋፍ አድርጓል። በዚህ ዙሪያና ይህንን በተመለከተ ገለጽ አድርገውልናል አስተባባሪው፣ እሱን እንሰማለን። አፍሪካ ራይዚንግ ፕሮጀክት በተለይ እዚህ በመኖ ዙሪያ ባለፉት 4-5 ዓመታት የተለያዩ ቴክኖሎጂዎችን ያመጡ በመፈተሽና እንደዚሁም ደግሞ እንዲስፋፍ ኬል እንዲያደርጉ ለማድረግ ስራዎችን ሲሰራ ነበር። እንግዲህ እዚህ ወደ መጣንበት ቦታ እንትን ስንል ከዛሬ 2 ዓመት በፊት 2 ቴክኖሎጂዎችን አዳዲስ አሰራሮችን ይዘን ወደዚህ ቀበሌ ገብተናል። አንደኛው የከብት ድንች፣ ሁለተኛው ደግሞ የተሻሻለ ግርግም
እነዚህን ሁለት ቴክኖሎጂዎችን ይዘን ለማስተዋወቅ ወደዚህ ገብተናል። ተቃላይ እንደባሶ መጀመሪያ ስንገባ 100 ለሚሆኑ ሞዴል አርሶ አደሮች በተለይ የግርግሙን ቴክኖሎጂ ፕሮጀክቱ ቆርቆሮ ማር እና ያናጺ ጉልበት በመሸፈን አርሶ አደሩ ደግሞ እንጨት እንዲሁም ደግሞ ሌሎች ነገሮችን እንዲያዋጣ አድርገን ያነን አድርገን ወደ 100 የመመገቢያ ግርግም በሶስት ቀበሌዎች ላይ ሰርተናል። ያንን ከሰራን በኋላ እንግዲህ ይሄንንም የከብት ድንችንም እንደዚሁ አንድ ላይ በማድረግ አርሶ አደሮቹ እንዲጠቀሙ ለማድረግ ጥረት አድርገናል። ይሄንን የአርሶ አደሮችን ልምድ ለሌሎችም ጭምር ከማካፈል አንጻር ከወረዳዎች አርሶ አደሮችን በማስመጣት ያደረጉትን ልምድ ልውውጥም እንደዚሁ ነግረውናል። ይሄ ደግሞ ከማስፋፋት አንጻር ተግባሩን ከማስፋፋት አንጻር ያለው ውጤት የሰፋ ነው። አዎ፣ ይሄ መስፋቱ ደግሞ በአርሶ አደሩን የኑሮ ዘይቤ በመቀየር ለእንስሶቻቸው ወይም ለከብቶች መኖ አዘገጃጀትን በአግባቡ በማወቅ እርስ በርስም ልምድ በመለዋወጥ አርሶ አደሩ ላይ የሚኖረው ትልቅ ልምድና ተሞክሮ ይኖራል። ህይወቱንም ከመቀየር አንጻር የሚኖረው ፋይዳ እጅግ ይጎላ ስለሚሆን እርስ በርስ ልምድ ማቀያየሩ እጅግ እንደጠቀማቸው አስተባባሪውም ነግረውናል። ምንድነው ያደረግነው? አራት ወረዳዎች ከባሶ፣ ከዚህ ከራሱ ከባሶ፣ ከጅሩ፣ ከሲያደብር እና ከሀገረ ማርያም አጠቃላይ 150 ሰዎችን የአርሶ አደር የቀበሌ ግብርና ልማት ጣቢያ ባለሙያዎችን እንዲሁም ደግሞ የወረዳ ኤክስፐርቶችን ያካተተ ቡድን አምጥተን እዚህ የልምድ ልውውጥ አድርገን ነበር። ከዛሬ 2 አመት በፊት ማለት ነው። ስራውን እንደሰራ ነው በትኩሱ እንደዛ አድርገን ነበር። እዚህ መተው ካዩ በኋላ አሁን ቴክኖሎጂው በተለየ የዚህ የግርግሙ በጣም እየሰፋን ያለውና እስካሁን እንደ ዞን የሚነግሩን እንደ ዞን ከ2000 በላይ ሰዎች አርሶ አደሮች ይሄንን የግርግም ቴክኖሎጂ ወስደው በራሳቸው ሰርተዋል ከፕሮጀክቱ ውጪ ማለት ነውና ይሄ ትልቅ እንደ አፍሪካ ራይዚንግ ፕሮጀክትም ትልቅ ውጤት ነው። ትልቅ እንትን ነው። ያው ወደፊትም ይቀጥላል። እንደዚህ አይነት ነገሮችን ያመቻቸን ቴክኖሎጂዎቹ እንዲሳፉ እናደርጋለን። አርማጮቻችን ገበታ የተሰኘው ሳምንታዊ ፕሮግራማችን በእንስሳት መኖ አዘገጃጀት አጠቃቀም ላይ ትኩረት አድርጎ ዘወትር በዚህ ሰዓት ወደ እናንተ የሚደርሰው ፕሮግራማችን የዛሬው ባለመጣችሁት መልኩ ነበር የተጠናቀቀው። የአርሶ አደሮችን ልምድም በማካፈል ጭምር ሀሳብንም አጋርተን ወደ እናንተ አድርሰናል። ሰላማዊት ሙሉነህና እኔም ታለማሞ አብረናችሁ በጋራ ቆይታ አድርገናል። ስላዳመጣችሁን ከልብ እናመሰግናለን። በቀጣይ ሳምንት በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። ሰላም ጊዜ እንጠብቃለን።